ዳኛው የመጀመሪያውን ፊሽካ ሊነፉ እየተዘጋጁ ነው። ግን ቲክቶከሮቹ በጣም ውይይት ላይ ናቸው። እስኪት ሊሰሩ ይሆን? እዛው ዳንስ ዳንስ ሊሰሩ ነው። እንትሩም ተዘርጀከፈት መስከ። እሺ? ማክሲ ማክሲ ማክሲ። ኧረ እባክሽ። ምን አለ በታን ይፈልገው? እዩ በይውራሽ። ይሰማል? አላ። የምር ይሰማል። ተጀምሯል። ቲክቶከሮቹም ኬማ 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 ላቭ ዩ የመጀመሪያ ሙከራ የመጀመሪያ ሙከራ ከኬማ ያጠፋበት በደም አርጎ ይዘው አረ ውርወራ አደረሰው እንዴ ማርቢ ነው ይሄ መብራት አለ ማይክ ባንደኛ ጎል አብዱ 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 ጀር አገባው የመጀመሪያ እዴ እዴ ዋው ዞር ብለን እኛ ላይ ነው ዩቱበሮች የመጀመሪያ ጎል አግብተዋል። አንድ ባዶ። እንዴት ነው ያገባው? እስኪ ሳምራይ ዱሳ ነው ስለ አላየሽም ወይ? ነው ያልተጠበቀ ጎል ነው። ሪፕሌይ ደግሞ የለም። ሪፕሌይ ደግሞ ላመለጠው ሪፕሌዩን የምናየው ይሆናል። የመጀመሪያው ጎል በዩቲዩበሮች ተቆጥሯል። በቅርቡ ዘፈን ያወጣው ማን ነው? ይፈረድብኝ። ኳሱን ለዴቫ ለዴቭ ኳሱን ሰጥቶታል። ዴቭ ዴቭ ኳሱን ዴቭ አሻማ ዮንዚማ ዮንዚማ ለአማኑ ኤክሶደስ ኤክሶደስ በረኛው በረኛው መልሶታል። አሪፍ ሙከራ ቲክቶከሮች እየተነሰባቸው ነው። የሚገርም ሙከራ ነው። ለአራት ነው ያጠቁት። ዳኛው ኮርና ቲክቶከሮች እየተነሰባቸው ነው። ኬማ ለምንቴ አብዱ አብዱ ይዟል ኳስ አብዱ ኬማ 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 ደገመው። ሁለተኛ ጎል ዩቱበሮች ሁለተኛ ጎል ዳኛ ወይ ኳስ አልገባም እየተባለ ነው። ኦፍሳይድ ይመስላል። ነው ዳኛውና ኬማ እያወሩ ነው። ምነት ኳስ ኬማን በእግሩ ስር ሾልኮ አለፈው። የሆነ ሰው ተጎዳ እዛ ጋር አብዱ ተጎዳ። በጣም ነው እየቀያየራቸው ያለው ማይካችን። ሙሴ የሚገርም ቅጣት ምት። ሙሴ ሰለሞን ሁለተኛ ጎል ደግሞለት ነበር። አሁን ስኮሩ እንግዲህ አንድ ባዶ ነው። በዩቱበሮች ኳስ ይዟል ሙሴ ኳሱን ገባ። በረኛው ጎል ሁለተኛ ጎል አብዱ ደገመው። ቲክቶከሮች በጣም አዝነዋል። እንግዲህ ምንቴ ያገባው ይቅርታ ስሜታ ሆኜ ነው። ሁለት ለባዶ የሆነ የዓለም ያልተግባቡት ነገር አለ እዛ ጋር እየተገፋፉ ይገኛሉ። የሆነ ነገር ተፈጥሯል እዛ ጋር። ኬማና በረከት እየተገፋፉ ይገኛሉ እዛ ጋር። የሆነ ቢፍ እየታየኝ ነው። የምር የሆነ ሰው እዛ ጋር እየተገፋፋ ነው። ምንድነው? ተቀያሪ ተቀያሪ እያለ ነው ዳኛው። ተቀያሪ የለም። አብዱ ኳስ ይዟል። አብዱ ለኬማ ኬማ ሊደግመው ጎል ሊደግመው ነበረ። ሳተው። ኧረ ሰው ሁሉ ተከለበተው እኮ። ሶስት ተከላካዩ ማጥ ሶስት ፎርቪዥን ያየ ነው። ሶስት የተለያዩ ሰዎች ወደ ራሳቸው ጎለው። ቲክቶከሮች በጣም እየተቀያየሩ ነው። የሀገራችን ጉዳይ እንደዚህ አልተቀያየረም። ኳሱ በረጅሙ ተመታ። አብነት በጣም የሚያምር ሙከራ ጎል ላይ ኦን ታርጌት እንደገባ ነው። እንቁጠረው? አዎ እንቁጠረው። እህ እንደገባ እንቁጠረው። አይቆጠረም። ኮርና ነው። ለማንኛውም ቾው አብዱ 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 ያኤላና ታለለው። አብዱ አብዱ ወልቆተኛ የቶቻ መሸማቀቅ እንደገና ወደቀ። አብዱ ዳኛ ምንድን ነው ያለበት? ቀይ ቀይ ተሰጠው። አሰልጣኙ ቀይ ስለተሰጠ ሰው ሊቀይሩ ነው። በቀይ ሊቀይር ባሉ ነው። ቤኪ አራት ኪሎ ሊገባ ነው። ቀይሮ ሊገባ ነው። ዳኛና ቤኪ ቢፍ አላቸው። ማይክ ምንድነው? ምንድነው? አሰልጣኙ ዳኛውን አራግራ እየተፈጠረ ነው። ምንድነው? ምንድነው? ሙሴ አንጠልጥሎ እያስወጣ ነው። ሙሴ አስወጥቶታል። ቤኪ ላሰልጣኙ ቢጫ ተሰጥቶታል። ቲክቶከሮች በቢጫ እየጨረሱ ነው ይህ ጨዋታ።
ግሩፕ ፓስ ይዟል ግሩፕ ፓስ ያለው አማኑ ክሪኤሽን አማኑ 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 ምንም ፔናልቲ አልተጠራም ፓስ ጨዋታው ቀጥሏል ይሁን በትከኮሮች በኩል ባሰልጣኝ ሳሚር ከኮሜንታተሮች ደግሞ ጽም ፌመስ ጨዋታውን ያስተላልፉልን ይገኛሉ ሙሴ ሙሴ ላብዱ ላብዱ አብዱ ይሄንን ይደግመው ነው አብዱ ሶስተኛው ጎል ገባ አብዱ አብዱ ጂያር ሶስተኛውን ጎል አገባው አብዱ ባሁኑ ዩቲዩበሮች ባዶ ቲክቶከሮች እንግዲህ በጣም አዝነዋል ሚገርም አሲስት አሰልጣኝ ሰለሞን አሰልጣኝ ንፍቴ አብዱን ቀጥታ ካሜራ በ5 ሚሊዮን ዶላር ያስፈረሙ ዩቲዩበሮች እየዘጉ ነው 3 ባዶ ሶስት ደግሞ ዳኛ አዛ እየተከራከሩ ስንደቃ ይቀራል 8 ደቂቃ በስምንት 10 ደቂቃ ይቀራል ለመጀመሪያው የመጀመሪያው ስሚዝ እየገፋ ነው ስሚዝ እጂ ያበረታታ ታከል ታከል ዘቷል ፋውል እየተባለ ነው በቃ ባዶ አብነት ሊመተው ነው አብነት ጎል ቲክቶከሮች ሶስላንድ ቲክቶከሮች አንድ የመጀመሪያው ጎል አስቆጥረዋል አብነት በተለምዶ ሞቲቬት በማድረግ ምናቋ አብነት ፔናልቲ ሲመታ ለካ ጎበዝ ነው ቲክቶከሮች እየተከላከሉ ነው ኬማ ለሸመለ ኬማ ሸመረረኛው መልሶታል ተፍቶታል እንዴ ሃሎ አይፈዝዋል ታካል ትንሽ ወደዚህ አራተኛ ጎል አብዱ ሃትሪክ ሰርቷል አብዱ ጃር ሃትሪክ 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 አራላን ዛሬ ዩቲዩበሮች ተነስተውባቸዋል የባላላን በቃላ ነው የሚመስለው አራት ለአንድ አብዱ ሃትሪክ ሰርቷል አብዱ ያዘዋል ገራ አብዱ ምባፔን በለወይ እየተባባሉ ነው ሃትሪክ አብዱ ሰርቷል ምንቴ ለሮባ ሮባ ለናምን ናምን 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 ይበታው ነው ኦ በርኛው አይዛክ ኳሱን የመጀመሪያው ተጠናቋል አራት ለአንድ ጨዋታ ለመታደም ከተለያየ ቦታ ተላጥ ጨዋታው ተጀምሯል ምንቴ ማነሱ ምንቴ ጓዝ ዳኛው ፊሽካውን ነፍቷል ብሩክ ኦ ጎል ገብቷል ቲክቶከሮች አይዛክ አገባው አይዛክ ሁለተኛው ጎል የሚገርም ካምባክ እንግዲህ ቲክቶከሮች እየተነሳባቸው ነው አራት ለሁለት ቲክቶከሮች አገቡት በሁለት ደቂቃ ውስጥ ቲክቶከሮች አግብተዋል ዳኳሱን ይዞታል አይዛክ ያሻማ ነበር አይዛክ ለዮንዚማ ዮንዚማ ጎል ደገሙ ሶስተኛ ጎል ደገሙ ሶስተኛውን ጎል እየተቆጣል ምንድነው ኬማ በጣም ተናዷል ኬማ ይሄ ነገር ቀይ እንደሆነ ዳኛ ኬማን ያስተካከለ ኬማ በጣም ተናዷል ዩቲዩበሮች እያጠቁ ነው ዩቲዩበሮች ሸማ እንዴ ራሱ ላይ አስገብቶት ነበር ግን ሚስተር ደናሽ 55 ቁጥሩ ሚስተር ደናሽ ተቀናጣ ዮንዚማ ናት ይዘረገፈው እማይታመን ታምር ነው ዴቭ ማን ነው የሚመታው እስኪ ኦ አሪፍ ሙከር አሪፍ ሙሴ ለምቴ በረኛ ይዞታል አብዱ ኳሱን አብዱላ ላከ ደረሰው ነው ላሸመው ወይኔ ደገመው ኬማ ደገመው አድናቂያችን ገብቷል መሃል ላይ ተሰጥቷል 5-3 በዩቲዩበሮች 5-3 በዩቲዩበሮች ኬማ 2 ጎል አብዱ 3 ጎል ከዛ ምንቲ ባንዲራ ለብሰ የገባውን ልጅ አሶቁልን ባካችሁ ስንት ነው 5-3 ስንት ደመርከው ነው አንተ
ቢቦይ ቶሚ ጓዝ ይዟል ቢቦይ ቶሚ ቢቦይ ቶሚ ለኬማ ኬማ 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 ለ ኬማ ምንቴ ደከቡት ወይኔ አይሰቀለው ለብሩክ ብሩክ ብሩክ ለስሚዝ ስሚዝ ጋር ነው ጓዝ ስሚዝ ጋር ነው ጓዝ ኦ ወይኔ የገባለት ሰው የለም አረ ምተው በጣም እየከፈቱ ይገኛሉ ቢቦይ ቶሚ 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 ኦ Brook Lesmis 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 Oh Are you penalty noise adellem danyaw miwsunubet yonal penalty penalty noise adell corner corner Smith gen tagortwal Smith es Dev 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 Tono Dev Dev Oh barrenyo barrenyo izotal Dev lamanu arasato amanu amanu sato sato ሙሴ ላብዱ አብዱ ይደግመው ደግመው ደግመው አራሰቀለው አራሰቀለው እዴ ደጋስ እዴ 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 አራሶጡልን አራሶጡ አራ ዳዊት እዴ አራ እዴ ደጋፊ ደጋፊናት ግን ደጋፊናት ወይስ እንደው አስተካከለ ይሄ ነገር በባሪ ታይል እንዳኛ ይሄ ነገር ደጋፊናት አይደለች ደጋፊናት ወይስ አይደለች ደም ደም ሶጡልን ደፍ ደፍ አረ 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 ይሄ በረኛው እንድነው ፌት ነው ያመጡት ደም ከታቀፈ በኋላ የጨዋታ ፐርፎርማንሱ ጨምሯል ምንድነው እስኪ ሌሎቹን ምን ሞክ ሞክ ይያለ ነው ደም ያሻማ ነው ደም ደረ ደም ደም አሪፍ ሙከራ ያረገ ነው ኳስ ተበርጋረው ኳሱን በረኛው ተወረወረው ይህንን ጨዋታ ለመከታተል ይህንን ጨዋታ ለመከታተል ቀጥታ ከወሊሶ በቅርቡ 1 ሚሊዮን ታሪክ ያለው አሉ። ጨዋታው ሊጠናቀቅ 1 ደቂቃ ቀርቶታል። ጨዋታው ሊጠናቀቅ 1 ደቂቃ ቀርቶታል። 6-3 በዩቱበሮች ቢሳት ግን ምን ምንድን ነው የሚባለው? ሮባ ጁኒየር እስኪ ሰባለ ሶስት በቃ ተዘግቷል። በቃ አልቋል ይቋል ዘ ዲፈረንስ አልቋል። ጨዋታው ተጠናቋል። ሴቫክ ለሶስት ዩቲዩበር ቨርሰስ ቲክቶከርስ ዩቲዩበሮች አሸንፈዋል። 7-3 አብዱ ሱፐር ሃትሪክ 4 ተከታታይ ጎል አግብቶ ዳኛው ጨዋታውን ዘጉት። 7-3 ዩቲዩበሮች አሸናፊ ሆነዋል። ወይ እንዴት ነበር ጨዋታው? ጨዋታው በጣም ደስ ይል ነበር። እንዳልኩሽ እንግዲህ መጀመሪያ ላይ ስንገባ በጣም ትሬኒንግ አድርገን ነበር። ያ ትሬኒንግ ነው ሜዳ ላይ ያሳየ ነው። የሁሉም ብቃት ደስ ይል ነበር። ከሃ እስከ ፐ በጣም ደስ ብሎኛል። አመሰግን አራት ነው የገባው። እስተጠቅመዋል ዋና ነው ተዘጋጅተን የመጣ ነው። እኛ ሲጀመር ኳስ አልነበረም የመጣው ዋና ነው። እያንዳንዳችን ተዘጋጅተን ነበር የመጣ ነው። ካሜራ ወው ምንም አይልም። ካሜራ ወው መበተቻ ወው። እሺ ተናገር እንዴት ነበር ጨዋታው? እንግዲህ እንዳየ ነው ነው። እሺ ጨዋታው እንግዲህ እንዳየ ነው ነው። በጣም ብዙ ቻንሶች ነበሩኝ የማግባት። እንዲህ ነው የፍቅር ህይወት ላይ ላገባልና ለሌላ ሰው ሰጠው። ለዛ አሁንም ላገባልና ሰጠው። ናና ቲክቶከሮች አዝነዋል። እና ምን ተሰማ? ሀዘን እንፍረድበታማ ሌላ ነበርዶ። ያው ጌም ነው ያው መሸነፍ ያለ ነው። ላስት ታይም ደግሞ እኛ አሸንፈናችሁ ነበር። አሁን መለያ ማች ደግሞ 3ኛ ማች ይካሄዳል። እንግዲህ ከዛ በኋላ እናወራለን ማለት ነው። አሁን እኔ ጉዳት ላይ ነበርኩ። ባይዘ አይታችኋል። እያነከስኩ ነው ሲጮስኩ። እኔ የሚተከስ ጮስ ስላል ነበር። እኛ ያስፈቀደ ነው ሜዳ ድጋሚ ለመጫወት
አልተጫወተንም ያው ትሬኒንግ ላይ ነበር አልጀመረም ጨዋታው ጨዋታው ጠቀም ይሄ ነው ትሬኒንግ ተሰርቷል በደንብ በጨዋታ በጣም ያስጠላል አይ አንተ እኮ አሪፍ ፐርፎርማንስ አዎ እነሱ በምንድን ነው ስሙ ቲም ሆኖ ስለተገናኙ ከዚህ በፊት ትሬኒንግ ያደረጉ ነበር እኛ ግን ትሬኒንግ ያደረገን አልነበረም በዛ ተበለጠ ጎበዝ ናቸው እኛ ይሻልነው ጠረናል ግን አትሳካም እና ተናድጄ አለ አትናደ ኔክስት ኔክስት ካም ኔክስት ካም ኔክስት I'm sorry.